ሰላም ጤና ስጥልን ክቡራት ተመልካቾቻችን እንኳን ለ2015 አዲስ አመት በሰላም አደረሰን ብለናል። የአዲስ አመት ልዩ ዝግጅታችንን ከአንድ ቤተሰብ ጋር ለማሳለፍ ተገኝተናል። ዛሬ በአዲስ አመት እቤታቸው የመጣ ነው የረጅም ጊዜ በስፖርት ላይ ትልቅ ስም ያላቸው አንጋፋ ሰው ጋር ነው የምንገኘው። ከ1960ዎቹ ጀምሮ በእግር ኳስ ተጫዋችነት ከዛ በኋላ ደግሞ የእግር ኳስ ተጫዋችነታቸው ባበቃ ጊዜ ደግሞ ወደ አሰልጣኝነት ወደ ዳኝነት ከዳኝነት በኋላ ኮሚሽነርነትን ለረጅም ዘመናት አገልግለዋል። እስከዛሬ 2 አመት ድረስ ደከመኝ ሰለቸኝ ሳይሉ ረጅም ዘመናቸውን በስፖርት ያሳለፉ ግለሰብ ቤት ነው የምንገኘው። በዓል ነውና እንግዲህ ደስ የሚል ቆይታ በበዓል ድባብ የምናደርግ ይሆናል ማለት ነው። ሳቾ ቤት ስንመጣ እንግዲህ ለጥየቃም በተለይ ደግሞ ሐዋሳ ደመገኘታችን መጠን የሲዳማ ክልል እግር ኳስ ፌዴሬሽን አመራሮችም በዓሉን ከሳቸው ጋር ማሳለፍ አለብን ብለው የሲዳማ ክልል እግር ኳስ ፌዴሬሽን አመራሮችም እዚው እሳቸው ቤት ውስጥ ተገኝተዋል ማለት ነው። ከመላው ቤተሰቡ እንዲሁም ደግሞ ከጓደኞቻቸውና ከሲዳማ ክልል እግር ኳስ ፌዴሬሽን አመራሮች ጋር በዓልን ከዚህ እናሳልፋለን። መልካም ቆይታ ይሁንላችሁ ብለናል። የበዓል ልዩ እንግዳችን አቶ አሰፋ ኩማሌት ናቸው። አቶ አሰፋ ኩማሌትን እንግዲህ ለረጅም ዘመን በዳኝነት የዛሬ ዳኝነት አይደለም በነገራችን ላይ አሁን ላይ በርካታ ዳኞች ይገኛሉ ሐዋሳና እንዲሁም ደግሞ ሐዋሳ አካባቢ ውስጥ በቀድሞ ሲዳሞ ክፍለ ሀገር በሚባልበትም በርካታ ስራዎችን ሰርተዋል። አቶ አሰፋ ኩማሌት ከሳቸው ጋር ቆይታ እናደርጋለን። ጓደኞቻቸው አሉ መርድ መንገሻ በተለይ ደግሞ መርዴም በዓል እንደመሆኑ መጠን ያዋዛ ብዙ ነገሮችን ይነግረናል ብለን እናስባለን። ከቤተሰቦቹ ጋር ከሲዳማ ክልል እግር ኳስ ፌዴሬሽንም ይህንን ነገር አስበው ስለመጡ ያው እኛም በጣቢያችን ስም ከልብ ነው የምናመሰግነው። በመጀመሪያ አዲስ አመት ነው፣ ስለዚህ እንኳን አደረሳችሁ መልእክታቸውን እንግዲህ አቶ አሰፋ ኩማሌት ያስተላልፉልና እንደውም በምርቃት ብንጀምረው ደስ ይለኛል። ስለዚህ ወደ እሳቸው እንሂድና ጋሻሴ ወደ ቤቶ በመምጣታችን እንደ ደቡብ ሬዲዮና ቴሌቪዥን ድርጅት በኋላ ላይም የሲዳማ ክልል እግር ኳስ ፌዴሬሽን የሚያነሳው ነገር አለ፣ ደስ ብሎናል። ምን ተሰማዎት? በምርቃት እንጀምር እስቲ። እሺ፣ እንግዲህ በእውነቱ በዛሬው ዕለት እዚህ ከኔ ጋር በመገኘታችሁ እጅግ በጣም ደስ ያለን ከነ ቤተሰቤ፣ እግዚአብሔር ያክብራችሁ። ይህንን እንደ አገልግሎቴ እዚህ ክልል ላይ ክብር ያልተሰጠኝ ሰው ነበርኩ። ዛሬ ግን ክብር ተሰጥቶኝ የቤቴ ድረስ መጥታችሁ እንደዚህ ስታጅቡኝ የሚሰማኝ ደስታ በጣም ከፍ ያለ ነው። አውደ ዓመቱ የደስታ አውደ ዓመት ስለሆነ ዝም ብለን እየተጫወትን በየመሃሉ እናከብረዋለን። እግዚአብሔር ያክብርልን። እሺ፣ ጋሻሴን ከልብ ነው የምናመሰግነው። በዛው ወደ ባለቤታቸው እንለፍና እሳቸውም እንግዲህ ያው በርካታ ጨዋታ አለን በየማዕከሉ ደስ የሚል ቆይታ የበዓል ቆይታ እናደርጋለን። ስለዚህ ባለቤታቸው ደግሞ ምን እንደተሰማቸው እሳቸውም መርቀው እንጀምር። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እኛ በምንም አላሰብነውም። ይሄን ያልታሰበ ነው፣ ያልታሰበ ሲሳይ ይስጣችሁ። እርግጥ ደከመኝ ሰለቸኝ አይልም። የትም በታዘዘበት ሁሉ ሮጦ የሚደርስ ነበር። እንግዲህ የእግዚአብሔር ፍቃድ ሆኖ አሁን ያለ እድሜው ቤት ቀርቷል። እናንተ ደግሞ ቤት የቀረውን አስባችሁ መታችሁ እዚህ በመገኘታችሁ በጣም ነው ደስ ያለኝ። እግዚአብሔር ያክብርልን፣ ያለም ብድር ይግባችሁ። ተደሰቱ፣ እድሜያችሁን ሁሉ ተደሰቱ። የበዓል ልዩ ዝግጅታችን አሁንም ይቀጥላል። ወደ እነ ጋሻሴ ያው የታሪኩ ባለቤት ጋሻሴ ናቸውና ወደ እሳቸው ከመምጣታችን ወይም ደግሞ ወደ ዋናው ከመግባታችን በፊት የሲዳማ ክልል እግር ኳስ ፌዴሬሽን ይህንን ነገር ሀሳቡን ጠንስሶ
እኛም ወደዚህ እንድንገኝ ትልቁን መንገድ ከፍቶልናልና የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዚዳንቱ ደግሞ አቶ አንበሴ አበበም ከመላው የኮሚቴዎች ጋር እዚህ ነው የሚገኙትና አቶ አንበሴ መግቢያ ለመግቢያ ያክል ይበለንና ወደ ዋናው ጨዋታችን ከመግባታችን በፊት አቶ አንበሴ የሚለውን እንስማ። እሺ፣ እኛም እንደ ሲዳማ ክልል እግር ኳስ ፌዴሬሽን ጋሽተኛ የምናውቀው አሁን ሳይሆን ጥንት ነው። ጥንትኛ ወረዳ ስንጫወት ነው የምናውቀው። ከታች ከወረዳ ጀምሮ እስከ ሲዳማ በዞኑ እያለ ሲዳማ በዞኑም እያለ ሀዋሳ ከተማም ሲዳማ ዞንም ላይ እየዞረ የምመክረን ብዙ ነገር አሳብነ ትምህርት የወሰን ነበርና አሁን ደግሞ እኛ አጋጣሚ ይሄ 2 ዓመት የሆኖታል ቤት ከተመለሰ ሲባል አልሰማንም እና አጋጣሚ ባለፈው አንድ ዳኛ ነበረ ድሮ አሁን ስፖርት ኮሚሽን ምስራ ኢትዮጵያ ሚካኤል የሚባል ዳኛ ነበረና ሚካኤል አግኝተን እኔ ሸኘሁት በመኪናና እዚህ ጋር ወርደኛለ ምን አለ እዚህ አልኩት። ጋሽሰኩ ታሞ ቆይቷል ያለኝ። ምን ሆኖ እንዲህ እንደሆነ ከቤት አይወጣም 2 ዓመት ነው እግሩ አንቀሳቅስ ስለን ጊዜ ከስታፎች ጋር ተነጋገርና ይሄ ነገር ከሆነማ እኛ ዝም ማለት አለብን። ቅርብ ጊዜ ነው የዛሬ 10 ቀን አካባቢ ነገርና አጣድፌ ደው ቲቪ ነገርኩኝ። ይሄን ፕሮግራም ለበዓል ፕሮግራም እዘን ብንሰራ ጥሩ መስለኛል። ለምን ስፖርት ታሪክ አለው ነው እንዲህ አይነት ሰዎች ብዙ ሰዎች አሉ እኛ ማናቃቸውም አሁን ለሀገሪቷም የጠቀሙ ለዞንም ሆነ እስከ ወረዳታች ወርዶ የሰሩ ሰዎች አሉ። ግን ለእነዚህ ሰዎች ክብር እንስጥና ይህችን በዓል አንድ እናሳልፍ ብዬ ስጠይቃቸው ደቡብ ሬዲዮና ቴሌቪዥንም እሺ ፈቃደኛ ሆነ። ከኛ ጋር ስራ አስፈጻሚም ተነጋግረን ይሻሉንና በዓሉን ዘብነት ላይ ደስ ይለናል ብለን እኛ ወሰን መጣን። ልዩ የበዓል ዝግጅታችን አሁንም እንደቀጠለ ነው የሚገኘው። እንግዲህ በጣም ደስ የሚል በዓል ስለሆነ ደሳስ የሚሉ ጨዋታዎችን እየተጫወትን ነው የምንቆየውና በነገራችን ላይ ለመግቢያ ያክል ያው ወደ ጋሻሴ እመጣለሁኝ። መረድ መንገሻ ጋሻሴ በዳኝነት ትልቅ አስተዋጽኦ እንዳበረከቱት ሁሉ መረድ መንገሻ ደግሞ በእግር ኳስ በዚህ አካባቢ ትልቅ ነገርን ማድረግ የቻለ ነውና ለመግቢያ ያክል መረድ መንገሻስ ምንድን ነው የሚለው? በነገራችን ላይ መረድ በጣም በጨዋታ አዋቂነቱም በጣም ይታወቃልና መረድስ ለመግቢያ ያክል ምንድን ነው የሚለው ብለን ከዛ ወደ ጋሻሴ ታሪክ እንመለሳለን። እሺ፣ አመሰግናለሁ። በቅድሚያ እንኳን ለዛሬ ሁለት በሰላም አደረሰን። በመቀጠል የሲዳማ ክልል በአጭር ጊዜ ውስጥ ተመስርቶ ቀደም ሲል ከሚያደርጋቸው በጎና መልካም ነገሮች ጎን ለጎን አሁንም በአመታዊ እቅድ ከሚያከናውናቸው ተግባሮች ሳይለይ በአጭር ጊዜ ውስጥ የሰማውን ኢንፎርሜሽን ወደ ተግባር ለውጦ ለዚህ ደረጃ መድረሱ የልጅ አዋቂዎች ናቸውና ላመሰግናቸውና ላከብራቸው ይገባኛል የሚል እንትን ያደርጋለሁ። በመቀጠል በዓሉ የሰላም የደስታ የወንድማማችነት የአንድነት እንዲሆን እመኛለሁ። ከዛ ባሻገር ጋሻሴን እዚህ ቦታ ለማምጣት ቅድም አቶ አንበሴ ፕሬዚዳንቱ እንደገለጹት በጋሻሴ በመምከር ሲባል ጋሻሴ ማለት መምከር የሚባለውን ነገር አይደለም። አንድ ሲደመር አንድ ማለት ጋሻሴ ነው። ከሁለት የትም አትዘልም። ፊት ለፊት ነው የሚነግርህ፣ ፊት ለፊት ነው የሚወቅስህ፣ ፊት ለፊት ነው የሚያሞግስህ፣ ፊት ለፊት ነው የሚያደንቅህ። እንግዲህ ወደ ዋናው ወደ ጉዳያችን ባለቤት ወደ ጋሻ ሰፋ ኩማሊት እንለፍና ጋሻሴ በመጀመሪያ ደረጃ ትውልዶና እድገቶን ምክንያቱም በዓልን ነው የምንገኘው፣ ስለዚህ በዓልን ማስታከው እንዴት ያሳለፉ እንደነበር እስቲ ትውልዶና እድገቶን እሱን እናንሳ። እኔ እንግዲህ ያው ተወልጄ ያደግኩት ድሬዳዋ ከተማ ነው እና አባቴ ወታደር ነበሩ። እኔ ህፃን ሆኜ ነው በግዳጅ ላይ ያሉ ያለፉት። እናታችን ናት እንደ አባትም እንደ እናት ሆና ያሳደገችን። ከ69 ጀምሮ
እና አቶ ማኑ ትግኔ ኤርትራዊ የነበሩ ሰጎን ሆቴል ባለቤት የነበሩ ኪዳኔ እሳቸው በማዳበሪያ አመድ ያዘጋጁልናል እና የዛን ጊዜ አንድ አይነት ዳኝነት ብቻ አይደለም እንሰራው እግር ኳሱም አትሌቲክሱም መረብ ኳሱም ሁሉንም እንሰራውና ሜዳውን ራሳችን ሰርተን ነው ጧት እዚህ አሁን ባህል አዳራሽ ያለበት እዛ መረብ ኳስ ምናምን ሸኝተን እንደገና እግር ኳስ ሜዳ ሄደን ሜዳውን አዘጋጅተን ከሰዓት በኋላ ወደ እግር ኳስ ዳኝነት ነው የምንገባው በመጀመሪያ ጊዜ 3 ብር ነው የሚከፈለው ለማል ዳኝነት እኛ ስንሰራ ምንድን ነው ምን ኪስ ማይችሎ 3 ብር ነው 3 ብር ነበር የሚከፈለው ለዳኝነት ከዛ ትንሽ እንደቆየን ሁኔታውን ትሳይድ እኛ አይ በዚህ እየተጎዳን ነው ስራዎችንም እየሰራን ነው እና በሚል ወደ 5 ብር አስደረገን 5 ከዛ 7 ከዛ 10 እያለ እስከ 18 ደረሰን እስከዛ ነው የነበረው ስለዚህ በጣም በርግጥ 3 ብርና 15 18 ብር የዛን ጊዜ በጣም ትልቅ ነበር አይ እኛ በዛን ጊዜ በርግጥ ፍቅሩ ነበረን ዳኞች በሙሉ በአንድ ላይ ነው ምን ሰራ ትሬኒንግ ስንሰ አሰልጣኝ የለንም ምንም የለንም ራሳችን ማክሰኞ ሐሙስ ቅዳሜ ጌም ከሌለን እንሰራለን እርስ በርሳችን ተራ በተራ ትሬኒንግ እንሰራለን ከዛ መስ የሰራናት አንድ ሰው እንወክላለን እዛው ስፖርት ኮሚሽን ነው የሚቆየው ገንዘቡ ስፖርት ኮሚሽን ይቆያል እዛች ተጠራቅማ ተጠራቀ ባንድ ወቅት በዛን ጊዜ መቼም ያው እኛ ተቁርጥ አናልፍም ቁርጥ በጣም እንወዳለን እና ያው ሁላችንም ደግሞ በዛን ጊዜ ቁርጥ በላሰኛለን እና ጠጅ ያለ ተሾመ ቤት እዛ ሄደን ጠጃችንን ቁርጣችንን ነፍተን ተጫውተን ተዝናንተን እንለያያለን ቆንጆ ጊዜ ነው ያሳለፈን ያለ ነው አዲስ አመት ላይ ነው የምንገኘው በዓልን አስመልክቶ ምናልባት ጋሻሴ በስራ ገጠመኝ የሚያስታውሱት ነገር አለ ወይ ከቤተሰቦቹ ወጣ ብለው ያሳለፉበት ገጠመኝ አለ ወይ ምንድነው የተሰማውት የነበረው እሱን እናንሳስቲ በርግጥ የኛ ስራ አስቸጋሪ ነበር መንግስት ቤት የመንግስት ስራ እንትን ነበርና በዓል ገናወሬ አይታወቅም እዛ ሁሉ ጊዜ ስራ መስራት ብቻ ነው 24 ሰዓት ስራ መንግስት ነው ደርግ ነው እዛን ጊዜ በዓል ነው ሄጄ በዓል ላክብር ምናምን ብትል አይፈቀድልህም ስለዚህ እንትን እናደርጋለን ብዙን ጊዜ በበዓላት ተወሰነ አጋጣሚዎች ካሉ በስተቀር ውጪ ነው ምንለው እዛ ውጪ ደግሞ የምንሄድበት ጊዜ ቆንጆ ነው ወዛደር ምናምን መዋጮው ነው እንደተጋር ፍየሉ ምንም ይገዛ አረቀው ምንም ይሰበሰብና እዛ ያንን ጎምደን ተደስተን ነው ምን ላይ ቤቴ እንዳለው ነው መቆጥረው እዛ እና ወዛ ድርበት ደግሞ ብዙ ጊዜ በዓላት ምናምን ላይ አትቸገርም እና ምንም ቅራይ ምንም ከቤተሰብ የተለይቼ የዋልኩ በመሆኑን በአምሮ ውስጥ እንትን ባደርገው ግን ተደስቼ ነው ሙለው ባለሁበት እንግዲህ አሪፍ ጊዜ ልዩ የባህል ዝግጅት እያሳለፍን ነው የምንገኘው ስለ ጦሩ ከተነሳ አይቀር ወደ ባለቤቱ ቀጣይ እመለሳለሁ ምክንያቱም ስለ እርሶ ጸባይ የተበሳጩበትም እርሶ ተናደው መተው ቤት መልሶ ያበሳጩት ነገር ካለም ባለቤቱ የሚናገሩት ነገር አለ ጋሻሴ ከዛ በፊት ግን ስለ ጦሩ መርዴ የምትለው ነገር ምንድነው ቀደም እንደውም ሲነግረን ነበር የነ ጋሻሴ ዘመን ካርድ ምናምን ይሄ ተሴራም ይባል ነገር የለውምና በዶሲ ነበር የሚመዘግቡት ብሎ ነበር እስቲ እነሱ ነገሮች ጋሻሴ ሁለት ነገር አለ ይቅርታ ቤተሰብ ጋሻሰፍ አሰፋ ኩማሊት ነው የሚባለው ውጪ ሌላ ስም አለ አሰፋ ኩላሊት ነው ምንለው ያለ ኩላሊት ነው አሁን በዚህ አጋጣሚ ታንኪውላችሁ ፈልገን ይሄን ማነሳው ጥሩ ነገር ተደርጓል አሁን በሲዳማ ክልል በእግር ኳስ እንትን ላይ ራሳቸውን የተጠበቁ ድንብ ልብስ ያላቸው አሉ ተመልካቹም አዌርነስ ተሰጥቶታል ምን ተብላ ትልቅ ፕሮግረስ እና ለውጥ ነው ያለው
ህዝባዊ ተደርጎ በህዝባዊ መሰረት እየተመረ ነው ያለው። ስለዚህ ምንድነው ለስፖርቱ እድገትና አስተዋጽኦ ቀደም ሲል አምበሴን ያሳደገው ማን ነው? ጋሻ ሰፋ ነው። አምበሴ ባይዘው ኮኮብ ተጫዋችም ኮኮብ ግባግቢም ሆኖ እንመራ ነበር ወረዳዎች ላይ ስናጫውት። ጥሮቹ ኳይት ዲሲፕሊን እንደ ያላቸው ካመራሮች ጋር የነበሩ አንዳንድ ችግሮች ምናም ደጋፊ የሚያመጣቸው ነገሮች ናቸው። ስለዚህ አሁን ለስፖርቱ ማደግና ቀደም ሲል የነበረውን ደረጃ ለውጠው እዚህ ጋር ለማድረስ በተቀናጀ ነገር መስራታችሁ በድጋሚ በእጅጉ ለማመስገናችሁ እንዳለን። መነገር ያለበት ወይም ደግሞ ሊነገርለት የሚገባ ሰው ግዴታ መነገር ስላለበት ይህን ነገር ወደፊት እንዘልቃለን። ወደ ጋሻሴ ባለቤት እንለፍና አንዳንድ ጊዜ ስቴዲየም የሚውል ሰው በጣም ሆት ሊሆን ይችላል፣ ተጫዋችም ሊሆን ይችላል፣ ዳኛም ሊሆን ይችላልና እንደው ስለ ጋሻሴ ስለ ባለቤቶ ጸባይ ከስራ በኋላ ወይም ከዳኝነት በኋላ ሲመጡስ ያለው ነገር ስለ እሱ እናንሳና ምን የሚሉን ነገር አለ? ከተገናኘን ጊዜ ጀምሮ 69 ላይ ነው ተጋባ ነው። ምንም አይነት ባህሪ አላየበትም። ውጭ እንደ ውሎ ይውላል፣ ሲገባ ደግሞ ቤት ደግሞ ጥሩ ፍቅር አሳይቶ መሳቅ መጫወት ነው። ጠጥቶም ቢገባ አይረብሽም፣ መሳቅ መጫወት ነው። እንዲሁም ቢገባ ያው ደግሞ ቢያመሽም ከሁለት ሰዓት በላይ አመሽም ገባ ሳቅ ጨዋታ ነው። ቁጣ ኩርፊያ አይወድም። እንግዲህ የማውቀው ይሄንን ነው። አይቆጣም፣ የውጭን ውጭ ጨርሶ ነው የሚመጣው። ሲገባ እኛም ጥፋት እንኳን ባጠፋ ሲቆጣኝ ጥፋቴ ከሆነ ዝም ነው የምለው፣ ምንም አልለው። እኔም ተናድጄ በሆነ ነገር እንኳን ብናገር እሱም ዝም ነው። እንግዲህ ከተገናኘን ጊዜ ጀምሮ ዱላማ ያላቅ ተቆጥቶ ስድብ ይቀነዋል፣ ይሳደባል፣ ስድቡን ይችለዋል። ከዛ ውጭ የማውቀው ነገር ሜዳ አካባቢ የሚያሳዩትን ቀይ ካርድ እዚህ ላሳይ አድርጎ ታቅ። ከልብ ነው የምናመሰግነው። እንግዲህ ጨዋታችን ይቀጥላል። ወደነ ያው በሲዳማ ክልል እግር ኳስ ፌዴሬሽን አቡሽ ደግሞ አለ። አቡሽም ሀሳብ ማንሳት አለብ። ምክንያቱም ስለ ሲዳሞ ክፍለ ሀገር ብዙ ነገሮች እየተነሳ ነው ያለው። የዛን ጊዜ የነበረው መልካም ስም አሁንም እንዲዘልቅ የነጋሻሴ እንደው አስተዋጽኦ ምን ነበር ብለህ ታስባለህ? አሁንስ የእነሱን ለማስቀጠል እንደው ምንድን ነው የምታስቡት? እጅግ በጣም ያስፈልጉናል። ፌዴሬሽኑም ገና አዲስ ነው። ምክር እንፈልጋለን። የአባትነት ምክር፣ የሙያ ምክር እንፈልጋለን። ሶ እኛም ከእሳቸውም ከሌሎቹ ምናምን በምንወስዳቸው ምክሮች ምክር ሀሳብ የተሻለ ደረጃ ለማምጣት የክልላችን እግር ኳስ የላቀ ደረጃ እንዲደርስ ከማድረግ አንጻር ተክተን እንሰራለን ብዬ አስባለሁ። አሁን ደግሞ ወደ ልጆች እንለፍ እስቲ። ስለ አባታቸው ልጆች ምንድን ነው የሚሉት? ስለ አባታቸው ጸባይ ቅድም ባለቤታቸውንም ጠይቄ ነበርና ባለቤታቸው ላይ ሜዳ የለመዱትን ቀይ ካርድ ካላሳዩ ልጆቻቸው ጋስ የሚለውን ነገር እሱን ነገር እናንሳና ስለ አባቴ ፍቅር ነው። ፍቅሩን ደግሞ የሚገልጸው ያው ከውጭም ያለው ከሁሉም ቦታ ስትሄድ ያሰፋ ልጅ